ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት ላችሁ እለታዊ ዜናችን እነሆ ጀመረ በእለታዊ ዜናችን ከያዝናቸው ጉዳዮች መካከል አረስተ ዜናዎች እናስቀድም የአብን አመራሮች ለሁለት መከፈላቸውን የፓርቲው ጽህፈት ቤት አስታውቋል መንግስት ስልጣን የሰጣቸው የአብን አመራሮች ለአማራ ህዝብ እታገላለሁ እያሉ ለህዝቡ ጠላት የሆነው የመንግስት አካል መሆናቸው የችግሩ ዋነኛ ምክንያት መሆኑን ጽህፈት ቤቱ ገልጿል የአብን ጽህፈት ቤት ጉዳዩን አስመልክቶ ያሳወቀውን መረጃ በዝርዝር እንመለከታለን በባቱ ወይንም በዝዋይ ከተማ በመንግስት የጸጥታ አካላትና በኦነግ ታጣቂዎች መካከል በተደረገ የተኩስ ልውውጥ በአብዛኛው ከመንግስት የሆኑ አካላት መገደላቸው ተነገረም የታጣቂ ቡድኑ አባላት ይገኛሉ ወደ ተባሉበት አካባቢ የመንግስት የጸጥታ አካላት በተደጋጋሚ ቢያቀኑም በህይወት ተርፎ የሚመለሱት ጥቂቶች ናቸው የሚል መረጃም ተሰምቷል ከቦታው የተሰማው መረጃ በዝርዝር ይዘናል በትላንትና ሁለት የአገዛዙ ወታደሮች ግድያ በፈጸሙበት ደንበጫ ከተማ ያለውን የዛሬውን ሁኔታ ምንቃኛለን ውድ ቤተሰቦቻችን ከእነዚህ ርዕሰ ጉዳዮቻችን በተጨማሪ በጉጂ ዞን በኦሮሞ በሲዳማ ብሔር ተወላጆች መካከል በድንበር ይገባኛል ክርክር ምክንያት ግጭት ተፈጥሮ ስለደረሰው ጉዳት ኤርትራ ከ ስድስት ዓመት በኋላ ስለተመለሰችበት ቀጠናዊ ጉባኤ ና የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር በጉባኤው ስለተራዘመላቸው የስልጣን ጊዜ በዝርዝር እንመለከታለን እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደውል ምልክቷን ብዬት ጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው የሱዳንን ግጭት ለመፍታት የኢትዮጵያን ጨምሮም የአራት አገራት መሪዎች ከተፋላሚዎች ጋር ሊመክሩ ነው የሱዳንን ወቅታዊ ሁኔታ ለመፍታት የአራት አገራት መሪዎች ከካርቱም ተቀናቃኞች ጋር እንደሚወያዩ የምስራቅ አፍሪካ የልማት በይነ መንግስታት ባለሥልጣን ኢጋድ አስታውቋል ኢጋድ የኢትዮጵያ ኬንያ ሶማሊያ እና ደቡብ ሱዳን መሪዎችን ያካተተ የአራት ትዮች ስብስብ ከጄኔራል አብዱልፈታል አልቡርሃን ና ከጄኔራል መሐመድ ሀምዳንድ ጋር ይወያያሉ ብሏል መሪዎቹ በቀጣይ አስር ቀናት ውስጥ በአካል እንዲወያዩ መወሰኑንም አስታውቋል በ አራተኛው የኢጋድ የመሪዎች ጉባኤ አባል ሀገራት ቀጠናዊ ተቋሞ በምስራቅ አፍሪካ እየሰጠ ያለው ምላሽ ጨምሮ በተለያዩ ጉዳዮች ላይ መክረዋል በሱዳን ወቅታዊ ሁኔታ የመከረው ጉባኤው የተለያዩ ውሳኔ ሀሳቦችን አሳልፏል የኬንያው ፕሬዝዳንት ዊሊያም ሩቶ ጉባኤው የኢትዮጵያ ሶማሊያ ኬንያ ና ደቡብ ሱዳን መሪዎችን ስብስብ ከጄኔራል አብዱል ቡርሃን ና ከጄኔራል መሐመድ ሀምዳን ዳጋሎ ጋር በቀጣይ አስር ቀናት በመገናኘት ውይይት እንዲያደርግ መወሰኑን ገልጸዋል ሀገራቱ ኢጋድን ወክለው በሱዳን ተባብሶ የቀጠለውን ጦርነት ማስቆምና ሁለቱ ወታደራዊ መሪዎች ጦርነቱን ለማቆም ቁርጠኛ አቋም እንዲወስዱ ማድረግ በሚቻልበት ሁኔታ ላይ ይመክራሉ ብለዋል በምክክሩም የዜጎችን ህይወት ለመታደግ እንዲሁም እየወደመ ያለውን ንብረትና ሌሎች አይነት ውድመቶችን ማስቆም እንደሚቻልም ተናግረዋል በቀጣይ ሁለት ሳምንታት የሰብአዊ እርዳታ ኮሪደር መክፈት በሚቻልበት ሁኔታ ላይ ውይይት ለማድረግ ከስምምነት ላይ መደረሱን የኬንያው ፕሬዝዳንት ጠቁመዋል በተጨማሪም በቀጣይ ሶስት ሳምንታት በሱዳን ሁሉን አቀፍ ብሔራዊ ምክክር ሂደት ለመጀመር የመሪዎች ጉባኤው ከስምምነት ላይ መድረሱ ተነግሯል ኬንያ በሊቀመንበርነት የምትመራው የአራት ዮች ስብስብ በሱዳን ዘላቂ መፍትሄ ለማበጀት በቁርጠኝነት እንደሚሰራ ገልጸዋል ኤርትራ ከ16 ዓመት በኋላ ወደ ኢጋር ተመለሰች ሀገሪቱ በጅቡቲ በተካሄደ ስብሰባ ነው ወደ ቀጠናው ድርጅት የተመለሰችው በትላንትና ሁለት በጅቡቲ በተካሄደ ስብሰባ ኤርትራ የኢጋድ መቀመጫዋን ዳግም መረከቧን የሀገሪቱ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ አስፍረዋል ባለፉት አስራ ስድስት አመታት ከምስራቅ አፍሪካ ፖለቲካዊ ውሳኔዎች ተነጥላ የቆየችው ሀገር ለቀጠናው ሰላም መረጋጋትና ትብብር በቁርጠኝነት እንደምትሰራም ነው ያስታወቁት ኤርትራ ኢጋድ ውጤታማ ስራ እንዲያከናውን ከሰባቱ አባል ሀገራት ጋር በትብብር ለመስራት ተዘጋጅታለች ሲሉ ሚኒስትሩ አክለዋል ፕሬዝዳንት ኢሳያስ ባለፈው አመት በኬንያ ጉብኝት ሲያደርጉ ሀገራቸው ወደ ኢጋድ እንደምትመለስ ማሳወቃቸው ይታወሳል በትላንትና ሁለት በጅቡቲ በተካሄደው ስብሰባ ላይ ይገኛሉ ተብሎ የተጠበቀ ቢሆንም የውጭ ጉዳይ ሚኒስትራቸውን ኦስማን ሳሌህ ና አማካሪያቸውን የማነገብራብ የኢጋድ ዋና ጸሐፊ ወርቅነህ ገበየው ኤርትራ ወደ ኢጋድ ዳግም መመለሷን አድንገዋል ኤርትራ በፈረንጆቹ 207 ኬንያ የዩትዮ ኤርትራን የድንበሩ ዝግብ እንድትመለከት የውሳኔ ሀሳብ ማውጣቱን ተከትሎ ከኢጋድ አባልነቷ መውጣቷ የሚታወስ ነው ሀገሪቱ ከኢትዮጵያ ጋር እንደ ፈረንጆቹ አጣጠር በ2018 የሰላም ስምምነት ላይ መድረሷን ተከትሎም ከጎረቤቶቿ ና ከቀጠናዊ ድርጅቶች ጋር ትብብሯን ዳግም እየጀምረች ነው ተብሏል ከኢጋድ ጋር በተያያዘ ሌላ ዜና ደግሞ ኢጋድ የዶክተር ወርቅ ዋና ጸሐፊነት ለተጨማሪ አራት ዓመታት አራዝሟል የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የዋና ጸሐፊው ወርቅ የስራ ዘመንን ለተጨማሪ አራት ዓመታት ማራዘሙ ተሰምቷል የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር በኢጋድ ዋና ጸሐፊነታቸው እንዲቀጥሉ የተወሰነው ትላንት ሰኔ አምስት ቀን 2015 ዓ ም በጅቡቲ በተካሄደው በዚሁ የድርጅቱ መደበኛ የመሪዎች ጉባኤ ላይ ነው ከመሪዎቹ ውሳኔ በኋላ ዶክተር ወርቅነ በይፋዊ የትዊተር ገጻቸው ባሰፈሩት መልእክት ጉባኤው በእኔ ላይ ሙሉ መተማመን አሳድሮ የስልጣን ዘመኔን ለሁለተኛ አራት ዓመት ስላራዘመልኝ ጥልቅ ደስታ ይሰማኛል ብለዋል ወርቅነ ገበያው ኬንያዊውን ማኅቡብ ማምሊን በመተካት የኢጋዷና ዋና ጸሐፊ ሆነው የተሾሙት በህዳር ወር 2012 ዓ ም ነበረ በጉጂ ዞን በኦሮሞና በሲዳማ ብሔር ተወላጆች መካከል በተፈጠረ ግጭት በሰዎች ላይ የአካል ጉዳት ደረሰ ተባለ በኦሮሚያ ክልል ጉጂ ዞንና በሲዳማ ክልል አዋሳኝ ቦታዎች በተፈጠረ ግጭት ከፍተኛ የአካል ጉዳት ደርሷል የሚለው የአዲስ ማለዳ ዘገባ ነው በሁለቱ ብሔር ተወላጆች መካከል የቆየ የድንበር ይገባኛል ክርክር ነበር የሚለው ዘገባው ይህንን ተከትሎም በተለያዩ ጊዜያት ግጭትና ለመግባባት እንደሚፈጠር ከአካባቢው ነዋሪዎች ሰማሆኝ ሲል ዘግቧል ለአብነትም ሐሙስ ሰኔ አንድ ቀን 2015 አመተ ም ግጭት ተፈጥሮ በሁለቱም ብሔር ተወላጆች ላይ ከፍተኛ አካል ጉዳት ደርሷል የተባለው በሲዳማና በኦሮሚያ ክልል አዋሳኝ ቦታዎች በተለይም ጌዲዮ ከማኒ ገደብና ገርበማየት በተሰኙ ስፍራዎች በተደጋጋሚ ግጭት ይከሰታል ስለሆነም በዚህ ሳቢያ ከሁለቱ ወገን ሰዎች ለአካል ጉዳትም እየተዳረጉ ይገኛል የሚለውም ሐሙስ ዕለት 61 ቀን 2015 ዓ.ም. በጉጂ ዞን ቦሬሱኬ በተሰኘ ስፍራ በሚኖሩ የኦሮሞ ተወላጆችና ሀገረ ሰላም በተሰኘ ስፍራ በሚኖሩ የሲዳማ ተወላጆች መካከል በድንበር አቅራቢያ በተቀሰቀሰ ግጭት ብቁጥራቸው ያልታወቁ ሰዎች ተጎርተዋል ይላል ዘገባው መሰል ችግሮች በተደጋጋሚ ይከሰታሉ የተባለ ሲሆን በሁለቱም ክልሎች መንግስታት በኩል የተወሰደ የመፍትሄ እርምጃ ባለመኖሩ በሰውና በንብረት ላይ ጉዳት እየደረሰ እንደሆነ ተገልጿል የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ የብሔር ግጭት ተፈጥሯል የሚባለው ወሬ ከእውነት የራቀ ነው ሲሉ አጣጥለዋል ግለሰብ ከግለሰብ ከተጋጨም ሰዎች ለራሳቸው ፖለቲካዊ ተርፍ ሲሉ አጋን ነው ያወራሉ ሲሉ መናገራቸውን የተዘገበው አክለውም ከዚህ ቀደም በሲዳማ ክልል ስር በሚገኘው ወንድ ወገነት ወረዳ ኤዶ የምትባል ቀበሌ በህዝበ ውሳኔ ወደ ክልሉ ከተካለለች በኋላ ሀገራዊ ምክክር በሚደረግበት ወቅት ቁጥራቸው ሶስት የሚሆኑ የሲዳማ ክልል ተወላጆች እኛን የማይወክሉ የጉጂ ኦሮሞ ተወላጆች ተመርጠዋል እኛ በምርጫው ውስጥ አልተካተትንም በማለት ረብሻ ፈጥረው ነበር ሲሉ አስታውሰዋል ኮሚሽነሩ በመጨረሻም ከኛ አቅም በላይ የሆነ ችግር በክልላችን አልተፈጠረም ማለታቸውን የተዘገበውም። የተዘገበው የደንበጫ ከተማ በዛሬ ውለት ወደ እንቅስቃሴ ተመልሳለች በምዕራብ ጎጃም ዞን ደንበጫ ከተማ በጸጥታ ችግር ምክንያት ቆሞ የነበረው እንቅስቃሴ በዛሬ ሁለት ትራንስፖርትን ጨምሮ ሌሎች አገልግሎቶች መጀመራቸውን የደንበጫ ዙሪያ ወረዳ ኮሚኒኬሽን አስታውቋል ችግሩ ያጋጠመው ሰኔ 4 ቀን 2015 ዓ ም በደንብ ከተማ አመሻሽ 12 ሰዓት አካባቢ ሲሆን የተኩሱ ድምፅ ተደጋግሞ ሲሰማ መቆየቱንና ከምሽቱ ሁለት ሰዓት ተኩል ገደማ እንዳቆመ የደንበጫ ዙሪያ ወረዳ ኮሚኒኬሽን ቢሮ ኃላፊ አቶ ወለንገርህ ይታይ ተናግረዋል የሚለው የብስራት ራዲዮ ዘገባ ነው በዚሁ ምክንያት የ ሲቪል ሰዎች ህይወት አልፏል በ16 ሰዎች ላይም ቀላልና ከባድ የአካል ጉዳት ደርሷል ተብሏል የአካል ጉዳት የደረሰባቸው ሰዎች ደንበጫ በሚገኝ ሆስፒታል ና በደብረ ማርቆስ ከተማ ሪፈራል ሆስፒታል በህክምና ክትትል ላይ እንደሚገኙ አቶ ልንገርህ ተናግረዋል ይላል ዘገባው በዘዋይ ከተማ በመንግስትና በኦሮሞ ነጻነት ሰራዊት መካከል የተክሱ ልውውጥ ነበረ ሰዎችም መሞታቸው ተነግሯል በባቱ ወይንም በዝዋይ ከተማ በመንግስት የጸጥታ አካላትና መንግስት ሸኔ ብሎ በሚጠራው ወይንም ራሱን የኦሮሞ ነጻነት ሰራዊት በሚለው ታጣቂዎች ቡድን መካከል በተደረገ የተክሱ ልውውጥ የአራት ሰዎች ህይወት ማለፉ ተሰምቷል በኦሮሚያ ክልል ምስራቅ ሸዋ ዞን ዝዋይ ወይንም ባቱ ከተማ እሁድ ሰኔ 4 ቀን 2015 ዓ ምህረት ከሌሌ ሰዓት አካባቢ በመንግስት ኃይሎችና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው በአሸባሪነት የተፈረጀው ታጣቂ ቡድን መካከል በተደረገ ከፍተኛ የተኩስ ልውውጥ ነው የአራት ሰዎች ህይወት ያለፈው ከሟቾቹ መካከል አንዲት ሴትን ጨምሮ ሶስቱ የመንግስት የጸጥታ አካላት መሆናቸው የተገለጸ ሲሆን አንዱ ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን አባል ነው ተብሏል የተገደለው የሸኔ ታጣቂ ቡድን አባል እግሩን ተመቶ መሸሽ ባለመቻሉ የታጣቂ ቡድኑ አባላት መረጃ እንዳያወጣ በማለት ገድ ለውጥ ሸሽተዋል ነው ያሉት የአካባቢው ነዋሪዎች ለአዲስ ማለዳ ሲናገሩ ለተከታታይ ሁለት ሰዓታት በላይ ሲደረግ ነበር የተባለው የተክሱ ልውውጥ አላማው እስረኛ ለማስፈታት እንደሆነ ተገልጿል እስር ቤቱ በተለምዶ ሀይቅ ዳር ወይንም የቀድሞ ጤና ጣቢያ ተብሎ በሚጠራው አካባቢ እንደሚገኝና ታጣቂዎቹ ከዚህ ቀደምም በእስር ቤቱ የታሰረባቸውን አባል ለማስፈታት ጥረት ሲያደርጉ የሰው ች ህይወት ማለፉን ነዋሪዎቹ አውስተዋል የሸኔ የታጣቂ ቡድን አባላት ቡልቡላ ና ቱሉ መካከል በሚገኘው በተለምዶ ኦኢቱ በምትባል ስፍራ መሽገው እንደሚገኙ ነዋሪዎቹ ገልጸዋል እስረኞቻቸውን ለማስፈታትም የዝዋይን ሀይቅ በጀልባ እየቀዘፉ መጥተው ጀልባቸውን ወንዝ ተብሎ በሚጠራው ስፍራ እንዳቆሙ አብራርተዋል አክለውም ሁድ ሌሊት በተካሄደው የተክስ ልውውጥ የታሰሩ የታጣቂ ቡድኑን አባላት ለማስፈታት የተደረገው ሙከራ ለመሳካቱን በመጥቀስ የታጣቂ ቡድኑ አባላት አሉ ወደ ተባሉበት ኦኢቶ አካባቢ የመንግስት የጸጥታ አካላት በተደጋጋሚ ቢያቀኑ በህይወት ተርፎ የሚመለሱት ጥቂቶች ናቸው ሲሉም ተደምጠዋል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ና በመንግስት ኦነግ ሸኔ ተብሎ በአሸባሪነት የተፈረጀው ታጣቂ ቡድን በአካባቢው መንቀሳቀስ ከጀመረ ቆይተዋል ነው የተባለው በአካባቢ ነዋሪዎችም ላይ ከባድ ቀውስ እያሳደረ እንደሚገኝ አዲስ ማለዳ ዘግቧል መንግስት ስልጣን የሰጣቸው የአብን አመራሮች ፓርቲው የተመሰረተበትን ዓላማ በመተው የመንግስት ጉዳይ አስፈጻሚ ሆነዋል ሲል የአብን ጽፈት ቤት አስታወቀ የአማራ ብሔራዊ ንቅናቄ አብን የጽፈት ቤት ኃላፊ ዶክተር ቴዎድሮስ ኃይለማርያም መንግስት ስልጣን የሰጣቸው የአብን አመራሮች ፓርቲው የተመሰረተበትን አላማ በመተው የመንግስት ጉዳይ አስፈጻሚ ሆነዋል ሲሉ ተናግረዋል በአማራ ክልል በመንግስትና በትግራይ ክልል ጊዜ አስተዳደር መካከል እየተደረጉ ያሉ ግንኙነቶችን አስመልክቶ የአማራ ብሔራዊ ንቅናቄ አመራሮች ለሁለት መከፈላቸውን ሀላፊው ይፋ አድርገዋል ሀላፊው እንደሚሉት የሁለቱ አካላት ግንኙነት ሰላም እስካመጣ ድረስ መልካም ነው የሚሉ አመራሮች አሉ በአንጻሩ ደግሞ ተጠያቂነት ሳይኖር ጦርነቱን በበላይነት ሲመሩ የነበሩ አካላት የሚያደርጉት ውይይት አግባብ አይደለም የሚሉ መኖራቸውን ተናግረዋል እንደ እርሳቸው አገላለጽ ይህ መከፋፈል የመጣውም በመንግስት ሹመት ተደልለው የመንግስት ስራ አስፈጻሚ የሆኑ የንቅናቄው አመራሮች በመኖራቸው ነው ሲሉ ተችተዋል ግማሹ የፓርቲው ስራ አስፈጻሚ በመንግስት ካቢኔ ውስጥ ተቀምጠው የአማራ ህዝብን ሳይሆን የገዢውን ብልጽግና ፓርቲ ጉዳይ አስፈጻሚ ሆኗል የሚሉት ቴዎድሮስ በአማራ ህዝብ ላይ የሁሉ በደል ሲፈጸምበት ንቅናቄው ከተመሰረተበት አላማ ውጪ የመንግስትን ጉዳይ በማስፈጸም የአማራ ህዝብን የሚታገል ድርጅት ሆኗል ሲሉም ማክለዋል ኃላፊው መፍትሄ ብሎ ያስቀመጡት ሀሳብም አብን ይህን ጉዳይ አስታርቆ ሊቀጥል የሚችለው በመንግስት ስልጣን ውስጥ ያሉ ሰዎች ከስልጣናቸው ሲለቁ አሊያም ፓርቲውን መልቀቅ ሲችሉ ብቻ ነው ሲሉም ገልጸዋል ኃላፊው አክሎም ለአማራ ሕዝብ እታገላለሁ እያሉ ለሕዝቡ ጠላት የሆነው መንግሥትም አካል ነኝ ማለት ሊሆን አይችልም ምናልባትም ድርጅቱ ጉባኤውን ካካሄደ እነዚህን ሰዎች ምርጫቸውን ይሰጣቸዋል ሲሉ ግምታቸውን አስቀምጠዋል አሻም ቲቪን የዘገበው